የአዲስ አበባ ከተማ የአፍሪካ መዲናነቷን የሚመጥኑና ለነዋሪዎቿ ማራኪ ከተማ እንድትሆን በየጊዜው አዳዲስ የማሻሻያ ተግባራት ተከናውነውላታል። ከነዚህ መካከል በቅርቡም ጠቅላይ ሚኒስትር አብይ አህመድ ለሚኒስትሮች በከተማዋ ላይ ስለሚደረጉ ማሻሻያዎችና እየተከናወኑ ስላሉ የልማት ተግባራት ባስጎበኙበት ወቅት የመንገድ ኮሪደር ልማት ገለጻ ማድረጋቸው ይታወሳል። እዚህ ጋር ተመልከቱ፣ የድሮ ቀለበት መንገድ የተሸነሸነ ነው ይታያችኋል። መሃል ላይ ያለ በግራ ቀኝ ያለ ፐርፐዙ ግልጽ አይደለም፣ ግን ተሸንሽኗል። ይሄ ደግሞ መንገዱን ጠባብ አንዳንዴም የተጨናነቀና ለመንገድ የማይመች አርጎታል። በቂ ሳይዝ ነው ያለው፣ ግን በመሸንሸኑ ምክንያት ውበቱን አጥቷል። አሁን የተፈለገው ይሄን በማጥፋት ልክ ውጭ አገር እንደምናየው 5 ሌን ያለው ሰፋፊ መንገድ እንዲሆን፣ ግራና ቀኝ ግሪን እንዲሆን። የአዲስ አበባ ከተማ ካቢኔም በቅርቡ ባካሄደው 3ኛ ዓመት 8ኛ መደበኛ ስብሰባው የመንገድ ኮሪደር ልማቱን ለመተግበር በሚቻልበት መልኩ ማሻሻያ ወደ ተግባር እንዲገባ ውሳኔ ማሳለፉ ይታወሳል። እነዚሁ የመንገድ ኮሪደሮች 1033 ሄክታር የሚሸፍኑ ስለመሆናቸው የነገሩን የአዲስ አበባ ከተማ ፕላንና ልማት ቢሮ ኃላፊው ዶክተር ዳዲዮ ዳጆ ከእቅድ አልፈው ወደ ተግባር ምዕራፍ ስለመገባታቸውና ለአብነት ከቦሌ አየር ማረፊያ መገናኛ ልማትን ጨምሮ ሌሎች 3 ኮሪደሮች ስለመኖራቸውም ነግረውናል። 4 ኪሎ መስቀል አደባባይ፣ ከመስቀል አደባባይ ቦሌ ድልድይ ወይም አየር መንገዳችን፣ እንዲሁም ደግሞ ከዛ ወደ መገናኛ፣ ከመገናኛ ፒያሳ እዚህ የምንገኝበት ቦታ ላይ የሚደርስ አንድ ሩት አለ። ይሄም ከመንገዶቹ ወደ ውስጥ አጠቃላይ ከ100 እስከ 150 ሜትር ያለውን ነባራዊ ሁኔታ በማጥናት ልማቶች የሚሰሩበት አካባቢ ነው የሚሆነው። ሌላኛው ደግሞ ከዚህ ከቸርችል ጎዳና ተነስቶ በኮሜርስ እና በአፍሪካ ህብረት ታርጎ ወፑሽኪን አደባባይ፣ ከፑሽኪን አደባባይ ደግሞ በጎተራና ወሎ ሰፈሮ ነው ቦሌ መንገድ ላይ የሚገናኝ ነው። ይሄም ትልቅ ሩት ነው። ስለዚህ እነዚህን በመስራት አጠቃላይ ከተማውን ገጽታ መቀየር ይቻላል የሚል ነው። የመንገድ ልማት ኮሪደር እንግዲህ አንደኛው ሳይት ላይ ደግሞ ተገኝቻለሁ። ይህኛው ሳይት የሜክሲኮ ሳይት ነው። መነሻውን ከፒያሳ የአድዋ ድል መታሰቢያ አድርገው በዚህ ባለሁበት በሜክሲኮ አድርገው ከሳር ቤት ወደ ወሎ ሰፈር የሚገናኘውና 10 ኪሎ ሜትር የሚሸፍነው መንገድ ልማት ነው። እንግዲህ የመንገድ ልማት እንደምትመለከቱት ከዚህ ቀደም እዚህ አካባቢ ላይ አገልግሎታቸው እጅግ ያን ያህል ያልነበሩ አካባቢዎችን በማንሳት እንደዚህ ሙሉ በሙሉ በአስፋልት እንዲሸፈኑ የማድረግና ከዛም በኋላ ለትራፊክ ክፍት በሚሆኑ ሰዓት ደግሞ መኪኖች ወይም ተሽከርካሪዎች እንደፈለጉ መንቀሳቀስ የሚችሉበት የአካባቢውን ገጽታም ከመቀየር ባለፈ የትራፊክ ፍሰቱንም ያሳልጣል ተብሎ ነው የሚጠበቀው። ካቢኔው ከወሰነበት ጊዜ ጀምሮ ወደ ተግባር እየተገቡ ያሉ ውሎች ናቸው። መንገዶችን በማስፋት የመንገድ አካፋዮችን በማስፋት እንዲሁም ግራቀኙ ላይ የእግረኛ መንገድንና እንዲሁም ደግሞ ነን ሞተርስ የሚባሉትን በማስኬድና በአረንጓዴ ልማት ቦታዎች ላይ የማልማትና የከተማውን ውበት በመጨመር ላይ ነው። ፕሮጀክቶቹ አዋሳኝ የወንዝ ተፋሰሶችን ያቀፉ የከተማዋን ማስተር ፕላን ታሳቢ ያደረጉም ስለመሆናቸው የተገለጸ ሲሆን ሕዝቡም አጋዥ እንዲሆን ጥሪ ቀርቧል።